ክፍል 33 በሥነ ምግባር የተዋበችዋ ሰለፍዬ እንስት ማን ነች? የቷ ነች? بسم الله الرحمن الرحيم الحمد لله رب العالمين ولا عاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته ودهتوچي دمن اللاچولين دمن كرماچولين ኢንሻአላህ ዛሬም ምርጥ ሰለፊይ እንስቶች ነማን ናቸው የሚለውን እያየን እንገኛለን። ከስነ ምግባር አንጻር እውነተኛ የሱና ተከታይ እውነተኛ የነብዩ አለይሂ ሰላቱ ወሰላም ተከታይ እነማን ናቸው የሚለውን እያየን ምንገኝበት ትምህርት ላይ ነን ያለነው ማለት ነው። ዛሬም ኢንሻአላህ فضائل حسن الخلق وثمراته في الحديث النبوي የመጠቀስነ ምግባር ደረጃና ትሩፋቶች ውጤቶች በነብያዊ ሐዲስ በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሱናቸው ላይ እንዴት አይነት ደረጃ ነው የተሰጠው ቦታው ምንድነው የሚለውን በደንብ ምናይበት ትምርታችን ላይ ነው ምንገኘው። አልহামዱሊላህ ሐቂቃ ስካውን እንግዲህ ከአምስት የበለጡ ሐዲሶችን ተመረናል በያስባለው ጅግ በጣም ወሳኝ ስለ ስነ ምግባር ብዙ ነገርን የሚናገሩ ሐዲሶችን ተመረናል ማለት ነው። ዛሬ ደግሞ ኢንሻአላህ አንድ ሙእሚን በስነ ምግባሩ የሚያደርገው ደረጃ አለ። አንድ ሙእሚን በመጠቀጸባዩ የሚጎናጸፈው ደረጃ አለ። ያ ምንድነው? ዛሬ እናያለን ኢንሻአላህ። እስኪ ገምቱ ምን ይሆን? አንድ ሙእሚን አንድ የአላህ ባሪያ በስነ ምግባሩ ብቻ በሁስነል ኹሉቁ ብቻ የሚያገኘው ትልቅ ደረጃ አለ። ያ ምን ይሆን? ዛሬ ኢንሻአላህ እንማራለን። ዛሬም ሁለት ሐዲሶችን አቀርብላችኋለሁ ስለ ስነ ምግባር ማለት ነው። ብዙዎቻችሁ እንግዲህ ስነ ምግባርን ደረጃ እንግዲህ ያው የተማማርን ስለሆነ ማለት ነው። وعنها رضي الله عنها قالت يا مالت ያው ከእናታችን عائشة ተይዞ ማለት ነው። وعن عائشة رضي الله عنها قالت سمعت رسول الله صلى الله عليه وسلم يقول ناتاچن عائشة نبي صلى الله عليه وسلم سيناغرو سمعتچاچوالله تلنالچ من يلالو نبي عليه الصلاة والسلام ان المؤمن قالوا عند مؤمن قالوا نبي عليه الصلاة والسلام عند تككلنيا بسنة لايك ያለ የሰለፎችን መንገድ የተከተለ ሙእሚን ለዩድሪኩ ይደርሳል ያገኛል ቢሁስኒ ኹሉቂሂ ስነ ምግባሩ በማማሩ ጸባዩ በማማሩ እጅግ የተዋበና የመጠቀ ስነ ምግባርና ጸባይ በመያዙ ያ ሙእሚን ያገኛል ደረጀተ ሳኢሚል ቃኢም የአንድ ለሊቱን ቀጥ ብሎ ቆሞ የሚያደርግ ለሊቱን ቀኑን ደግሞ በጾም የሚያሳልፍን ሰው ደረጃ ያገኛል አሉ ነብዩ አለይሂ ሰላቱ ወሰለም። አላሁ አክበር። ቀን በጾም ኢባዳ ያሳልፋል፣ ለሊት ደግሞ የሌሊት ሶላት ይሰግዳል። ይሄን ደረጃ ያገኛል አሉ ነብዩ አለይሂ ሰላቱ ወሰለም በምኑ? በስነ ምግባሩ። አንቺ እንዴት ነሽ እህቴ? እንግዲህ ቀን በጾም ለሊት ደግሞ በሌሊት ሶላት የሚገኘውን ደረጃ ማግኘት ከፈለግሽ ስነ ምግባርሽን አሻሽ ይሄቴ። ሁስነል ኹሉቅ በነብዩ አለይሂ ሰላቱ ወሰለም ሐዲስ ይሄን ደረጃ ተሰጥቶታል። አኽረጀሁ አቡ ዳውድ ወብኑ ሒባን ወኸይሩሁማ ቢእስናድን ሰሂህ። እንግዲህ ይሄ ሐዲስ
ትልቅ ሐዲስ ነው። ኢማሙ አልአልባኒም ሶሒሕ አተርጊብ ወተርሂብ በተባለው ኪታባቸው ላይ ሶሒሕ ደረጃ ሰጥተውታል ማለት ነው። ይህን ሐዲስ እናታችን ብቻ አይደሉም፣ እና አነስ፣ እና አቡ ሁረይራ፣ እና አቡ ደርዳ፣ አሊ ብኑ አቡ ጣሊብ፣ አሊ ብኑ አቢ ጣሊብ፣ አቡ ኡማማ ረዲየላሁ አንሁም፣ እነዚህ ሁሉ ታላላቅ ሰሓቦች ዘግበውታል ማለት ነው። ይህ ሐዲስ አላሁ አክበር። በዚህ ሐዲስ የምንረዳው ትልቁም ነገር አለ። ወፊ ሃዛ አልሐዲስ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢነል ሙእሚነ ለዩድሪኩ ቢሑስኒ ኹሉቂሂ ደረጀተ ሳኢሚ ልቃኢም ወዛሊከ ሊአነ አለዚ ዩሐስኑ ኹሉቀሁ መዐ ናስ መዐ እኽትላፊ ጠባኢዒሂም ዩጃሂዱ ንፉሰን ከሢራ وذلك بكف الأذى عنهم وبذل العطاء لهم وطلاقة الوجه مع الصبر على أذاهم الله أكبر. انقديك بزي حديث نبي عليه الصلاة والسلام سنة مقبار يسوي اللي جن دمي عمتك درجون كف دمي عدرك ينقرون نو عند تيجي التوابس أباي بالبيت يا عندن سومن يانا للي تقومو يمي عدرن سو ደረጃ ያገኛል ማለት ነው። በሌላ አይደለም፣ በስነ ምግባሩ በጸባዩ። አላሁ አክበር! እኛ እንዴት ነን ታዲያ? ሐቂቃ ከፍትፍቱ ፊቱ ይባላል እኮ ገና ፊታችን እንኳን ሰውን ሊቀበል ይሄ ጦላቀት ልወጅህ የሚባለው ሰውን ሊስብ ቀርቶ አይደለም አይናችን የሚጋረፋለን። አይናችን ገና ከሩቁ መልስ የሚሰጥ ምላሳችን ገና ይቀረናል። እንግዲህ እኮ ሽታ ነበር የሚቀረን ነው አይደል? ምላሳችን ገና ከሩቁ ሚዘገንናል። በቃ ሴት እኮ ሐቂቃ ሐያ ነው፣ ቁጥብነት ነው። ሴትነት ሲባል በመጀመሪያ ራሱ ሴትነት በባህሪው ቁጥብ ነው። ሴትነት በባህሪው ደፈር ደፈር ማለት የለበትም። እንዲሁ ዝም ብሎ እንደፈለገ ምላሱን የሚጎለጉል መሆን የለበትም። ሴትነት በራሱ ሐያን ሊያላብሰን ይገባል። ስነ ስርዓት ነው ሴትነት። ሴትነት ቁጥብነት ነው። ሴትነት እናታችን አኢሻነት ነው። በቃ ሴትነት እነዚያ ምርጥ ትውልዶችን ማሰብ ነው። በነዛ ነዋ ሞዴሎቻችን፣ እነዚያ ነ ሴት ከተባለ እነዚያ ምርጥ ሰለፍያቶች፣ እነዚያ ያለፉ ሴት ሰሓቢያቶቻችንን ማሰብ አለባችሁ። ስለዚህ እንዲሁ ነቢዩ ዓለይሂ ሰላቱ ወሰላም ይሄን ያክል ለስነ ምግባር ደረጃ ሲያስቀምጡት ውዳቂ ነገር አይደለም፣ ትልቅ ጉዳይ ነው። ትልቅ ጉዳይ መሆኑን ማወቅ ተገቢ ነው ማለት ነው። ኢንሻአላህ እና ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ ምናሉ? ሊዛሊከ ዩድሪኩ ልሙእሚኑ ቢሑስኒ ኹሉቂሂ ደረጀተ አይ መንዚለተ ወሰዋበ ሳኢም፣ ደረጃውን ያገኛል ሰዋቡን፣ ያንን የጾመኛን ያንን ቀን ጾሞ ማታ የሚቆምን ሰውዬ ደረጃ ያገኛል ሲባል፣ መንዚላ ደረጃ ያገኛል ሲባል ሰዋቡን ያገኛል ማለታቸው ነው። እሱ የሚሸለመውን ሽልማት ያገኛል በስነ ምግባሩ። ቢሁስኒ ኹሉቂሂ አይ ደረጀተ መንዚለተ ወሰዋበ ሳኢም አይ ልሙተጠዊዒ ቢሶውሚ ቢነሃር አልቃኢሚ አልሙተሃጅዲ ቢለይል፣ ለሊት ተሃጁድ የሚሰግድ ሰውን የሚያገኘውን ሽልማት ያገኛል ማለት ነው። ፈሳኢሙ አልቃኢሙ ዒንደሁ፣ እንግዲህ ቀን ጾሞ ማታ እንደገና ቃኢም መሆን ማለት ይሄ ትልቅ መሸቅ አለው፣ ትልቅ ተዓብ አለው፣ ትልቅ ጀግንነት፣ ትልቅ ቆራጥነት፣ ትልቅ ኢማን የሚጠይቅ ተግባር ነው። አላሁ አክበር! ቀላል ሰው አይፈጽመውም ይሄን። ወሬኛ ሰው አይፈጽመውም። አስመሳይ ሰው አይፈጽመውም ይሄንን። እውነተኛ ሙእሚኖች እውነተኛ አማኞች ናቸው ይህንን ትልቅ ዒባዳ የሚፈጽሙት ማለት ነው። ፈሳኢሙ ልቃኢሙ ዒንደሁ ምን ተዕብ ወልመሸቃ ሊቅያምህ ለይል ቢሶላት ተጠውዕ በዕደ ሱያምህ ሊነሃር፣ ቀን ጾሞ ሌሊት መቆም ትልቅ ተዓብና መሸቃ አለው። እውነተኛ አማኝ የሚፈጽመው ተግባር ነው።
ፈከውኑ ሳሒቢ ሑስኒ ልኹሉቅ የኩኑ ፊ ደረጀት ሃኡላ። ስለዚህ የምርጥ ስነ ምግባር የተዋበ ጸባይ ባለቤት መሆን ይሄን ደረጃ ያጎናጽፋል ማለት ነው። ቀን ጾሞ ማታ የሚቆምን ሰው የሚያገኘውን ደረጃ አላህ ይሰጠዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይወፍቀን። ሐቂቃ እንደው ሲነገር እንደው ዝም ብሎ ይመስለናል፣ ግን ወደ ተግባር እንኳ እኛን ሞክረው ብንል ምናልባት አንድ ቀን ሁለት ቀን አሳኢሙ ልቃኢም የተባለው የዘውታሪው ነው። ይህ ዝም ብሎ እንደ ዶሮ ጠቅ ጠቅ አንድ ቀን ሁለት ቀን ፈጽሞ የሚተወው አይደለም፣ ዘውታሪውን ነው ነቢዩ ዓለይሂ ሰላቱ ወሰላም እዚህ ላይ ያነሱትና ትልቅ ጉዳይ ነው ማለት ነው። ኢነማ ሁወ አልሙጃሃደቱ ናስ ቢሑስኒ ልሙዓመለት ፊህም ወኢን ቀሰው ዓለይህ ፈየኩኑ ሶብሩ ሚፍታሐሁ ፊህም። ባለ ስነ ምግባሩም የተመረጠበት ምክንያት ምንድን ነው? ሰው ሊወጋው ይችላል፣ ሊያነውረው ይችላል፣ ብዙ ነገር ወደ እሱ ሊወረወር ይችላል፣ ሰዎች አዛ ሊያደርጉት ይችላል። ሶብር ያደርጋል፣ ሶብር ያደርጋል። እና ያ ጾመኛውና ቃኢሙ ትልቅ ትዕግስት እንደሚጠበቅበት ሁሉ ይህንኛውም ባለ ስነ ምግባሩም ትልቅ መስዋዕትነት ይከፍላል ማለት ነው። እና ስለሚመሳሰሉ ነው ደረጃውን ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ የገለጹት ማለት ነው። ኢንሻአላህ ሌላው ዛሬ የምንማረው ሌላው ሁለተኛው ሐዲሳችን የአቡ ሁረይራ ሐዲስ ነው። ሐቂቃ እሱም ስነ ምግባርን በተመለከተ የሚያስተምረን ነው። ብዙዎቻችንም እንደምናሐፍዘው ሐዲሱን ይገባኛል። የእስካሁኖቹንም ሐዲሶች ብዙዎቻችሁ እንደምንተሐፍዟቸው ተስፋ አለኝ ማለት ነው ኢንሻአላህ። ይሄ ሐዲስ ደግሞ ምንድን ነው የሚለው? وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم نبي عليه الصلاة والسلام من إلالو أبو هريرة باستلال لفوت حديث مالتنو إنما بعثت قالوا نبي عليه الصلاة والسلام أن يتلاكت قالوا لأتمم لما لانو يتلاكت صالح الأخلاق مكارم الأخلاق قال النبي عليه الصلاة والسلام مرتسنا مقبارو لما لانو يتلاكت قال النبي عليه الصلاة والسلام وكأني بزي بدي الله بملك تنيانت ورسوش كتلاكو باتشو ايه بيتشال لهم وانو توحير نومة جمه الله جنما انستو نقرقين اند عند اجندا ከመልእክተኝነታቸው አጀንዳዎች ውስጥ አንዱ በሰዎች መካከል ስነ ምግባር እንዲሰፍን ለማድረግ ነው የተላኩት ነቢዩ ዓለይሂ ሰላቱ ወሰላም። ይህንንም በዚህ ሐዲሳቸው አረጋግጡ ማለት ነው። ምንድን ነው ከዚህ ሐዲስ የምንማረው? ሐቂቃ የስነ ምግባር ጉዳይ አንዱ የነቢያት ተልእኮ እንደሆነ ማወቅ አለብን። እንዲሁ ዝም ብሎ እኮ አይደለም። ስነ ምግባር ከተበላሸ ማህበረሰብ ነው የሚነቅዘው። እስልምና እኮ ያውቃል፣ የሐቅ ዲን ነው፣ ብቸኛው እውነተኛ ዲን ነው እስልምና። ስለዚህ ማህበረሰብ የሚወድምበትን ማህበረሰቡ የሚነቅዝበትን ያውቃል። ስለዚህ ለስነ ምግባር ትልቅ ደረጃ ተሰጥቷል። ይኸው ነቢዩ ዓለይሂ ሰላቱ ወሰላም እነማ ቡዒስቱ ሊኡተሚመ መካሪመ ልአኽላቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም እኔ የተላኩት ምርጥ ስነ ምግባሮችን ላሟላ ነው። ተግብሬ ላስተገብር፣ ሰዎች እንዲተገብሯቸው ላስተምር፣ እኔም ራሴ አንዱ ስነ ምግባር ሞዴል ለመሆን ነው ማለታቸው ነው። አላሁ አክበር። ነቢያችን ይህን ይሉናል። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ስነ ምግባር ይሄንን ይመክሩናል። እኛ ግን የለንም። ሐቂቃ አላሁ አክበር። እኛ የለንበትም። በጣም በሚያሳዝን መልኩ ስነ ምግባር የለን። ሐቂቃ ሙስሊሞች ሐቂቃ ሙስሊሞች እኮ አጀንዳ አላቸው እኮ። እኛ ሙስሊሞች አልሐምዱሊላ ይኸው አለን፣ መርህ አለን። ስነ ምግባር ከሲቪክ ከግብረ ገብነት ትምህርት አይደለም እኛ የምንወስደው። ይኸው ሐዲስ ቁርአን፣ አላሁ አክበር። ስለ ስነ ምግባር ሙስሊሞች በተለይ በተለይ ሰለፊዮች የስነ ምግባር ምንጮች ነው መሆን ያለብን። እንዲሁ ዝም ብሎ በየቦታው በቃ አፍ መክፈት ያሳፍራል እኮ። አይመጥንም፣ ሰለፍያን አይመጥንም። አሁን ያለንበት ሐል፣ አሁን ያለንበት ቁመና የሰለፍያ ቁመና አይደለም።
ሰለፍያን አይመጥንም፣ ፈጥነን ማስተካከል አለብን። የዱርዬ እኮ ነው ሐሉ፣ በቃ ውሸታም፣ አጭበርባሪ፣ አስመሳይነት። በልብስ በልብስ ብቻ ልብስ ላይ ተንጠልጥሎ ነው የቀረው ሰለፍያ፣ በጺም በጀለብያ ጥምጣም ላይ ኮፍያ ላይ እዛ ላይ ነው ተንጠልጥሎ የቀረው ሰለፍያ። ነቨር። ከውስጥም ከውጭም ተመሳሳይ መሆን አለበት። የምንለብሰው ጀለብያ፣ የምንለብሰው ጅልባብ ትክክለኛውን ስነ ምግባር ማንጸባረቅ አለበት። ሂጃብ፣ ኒቃብ፣ ጅልባብ ለብሰሽ ዝሙት፣ ውሸት፣ ቅጥፈት፣ መላሳምነት፣ ሰው ማዋረድ፣ ሌብነት፣ ሐሜተኛነት፣ መላሳምነት፣ በተበሩ ጅብድ ብለሽ በኮስሞቲክስ ሰዎችን መፈታተን፣ ሂጃብ ኒቃብ ለብሰሽ ቲክቶክ ላይ የወጣሽ ሰዎችን መፈተን፣ ይሄ ነው እንዴ ሰለፍያነት? ውሸት። አይገልጸውም ሰለፍያን፣ አያቅሽም ሰለፍያ። አንቺን አስተካክይ። ወንዱም ጺሙን አሳድጎ ማሻአላህ፣ ጥምጣሙ ጅልባቡ ማሻአላህ፣ ጀለብያው ሲታይ ማሻአላህ። ግን ውሸት፣ የቢዳ አራማጅ፣ አስመሳይ፣ ጫትቃሚ፣ ቡድንተኛ፣ ይሄ መሆን የለበትም። ነቢዩ ዓለይሂ ሰላቱ ወሰላም ነገ ያፍሩብናል። ይሄ ለሁላችንም ለኡስታዙም ተብዬው እኔን ጨምሮ ለሁሉ ሰለፍያን አንወክልም። ውሸታሞችንን አላህ ሂዳያ ይስጠን። እናስተካክል፣ እንማርበት። መማር ካለብን እንማር፣ እንወቅ። ሰለፍያ ገር ነች። ለተገበራት ወላሂ ታመጥቃለች፣ ታልቃለች፣ ታከብረሃለች። ሰለፍያ ታስከብረሃለች። ነገም በአኼራ ዋስትና ትሆናለች ኢንሻአላህ። ስለዚህ ኢነማ ቡዒስቱ ሊኡተሚመ መካሪመ ልአኽላቅ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የትልቅ ግብ ነው። እኔ የተላኩት ስነ ምግባርን ላሰፍን ነው አሉ። ይህን ያሉበት ምክንያት ምንድን ነው? ካነት ልዓረቡ ተተኸለቁ ቢበዕድ ሚን መሓሲን ልአኽላቅ ቢማ በቂየ ዒንደሁም ሚን ሸሪዓት ኢብራሂም ዓለይሂ ሰላም። አረቦች ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ከኢብራሂም ሸሪዓ እንጥፍጣፊ የቀረች አንዳንድ ስነ ምግባሮች ነበሩ፣ ከነቢዩ ዓለይሂ ሰላቱ ወሰላም በፊት ማለት ነው። የኢብራሂም ዲን ያው በሽርክ ቢለወስም ሽርክ ቢንሰራፋም አረቢያ ምድር ላይ አንዳንድ ብልጭ ብልጭ ብለው የሚታዩ ጥሩ ጥሩ ስነ ምግባሮች ነበሩ ማለት ነው። ነገር ግን ወላኪን ካኑ ቀድ ضሉ ቢልኩፍሪ ዐን ከሢር ሚንሃ፣ ብዙዎቹ መንገድ ስተው ሽርክ ውስጥ እየተጨማለቁ ባለበት ሁኔታ ነው ነቢዩ ዓለይሂ ሰላቱ ወሰላም የተላኩት። ስለዚህ ፈቡዒተ ሰለላሁ ዓለይሂ ወሰለም ሊዩተሚመ መሐሲን አልአኽላቅ ከማ ዩአኪዱ ሃዛ አልሐዲስ ሐይሱ የቁሉ ነቢዩ ሰለላሁ ዓለይሂ ወሰለም ኢነማ ቡዒስቱ አይ ኦርሲልቱ ማለታቸው ነው። ቡዒስቱ ቡዒስቱ አይ ኦርሲልቱ ሊልኸልቅ ለሰዎች እኔ የተላኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሊኡተሚመ አይ ኡከሚለ መን ተቀሰ የጎደለውን ላሟላ፣ የጎደለውን ላሟላ፣ የተበላሸውን ላስተካክል ነው የተላኩት ይላሉ። መካሪመ ልአኽላቅ ሳሊሐ ልአኽላቅ አይ አኽላቅ ልሐሰና ወልአፍዓል ልሙስተሕሰና አለቲ ጀበለ ላሁ ዓለይሃ ዒባደህ ምን አልወፋእ ወልሙሩአህ ወልሐያእ ወልዒፋ። እነዚህ እነዚህ ምርጥ ባህርያቶች አላህ የሰው ልጅ ጸባይ አድርጎ የፈጠራቸው ባህርያቶች አሉ። እነ ዒፋ፣ እነ ሐያእ፣ እነዚህ እነዚህ መልካም ባህርያቶችን እነዚያን ላስተካክል፣ መልካሙን ባለበት ላጸድቅ፣ መጥፎውን ላስወግድ ነው የተላኩት እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ፈየጅዓሉ ሐሰነሃ አሕሰን ወዩደይቁ ዓላ ሰይአሃ ዓላ ሰይኢሃ ወየምነዑሁ። ነቢዩ ዓለይሂ ሰላቱ ወሰላም መልካሙን ሊያጸድቁ የተበላሸውን ሊያስወግዱ ነው የተላኩት ማለት ነው። ሐቂቃ ይህን ስንቶቻችንን የምናውቀው? ብዙዎቻችን እኮ በሚገርም ሁኔታ ቆሻሻ ጸባይ ላይ ነው ተንጠልጥለን የቀረ ነው። እስልምና አያስተካክለንም እንዴ? ሰለፍያ እኮ ሊሞርደን ይገባል። ሰለፍያ እኮ ቆሻሻችንን ሊያጸዳልን የመጣ ዲን ነው። ብዙዎቻችን ግን ባህላዊ ነን አሁንም ድረስ።
ሰለፍያ እኮ ዘመናዊነት ነው። እንዴት ባህላዊ እንሆናለን? ዲን አለን እኮ እኛ። ስነ ምግባራችንን ሊገራልን ሰለፍያ አልሐምዱሊላህ አላ ኒዕመቴ ሰለፍያ ይኸው እኛ እጅ ላይ ደርሷል። እና ኢንሻአላህ ስነ ምግባራችን እናስተካክል። የነቢዩ ዓለይሂ ሰላቱ ወሰላም አንዱ ተልእኳቸው ስነ ምግባር ማስተካከል ስለሆነ የሁል ጊዜም ተልእኳችን መሆን አለበት። ስነ ምግባሮቻችን መስተካከል አለባቸው። የዛሬ ሁለት ሐዲሶቻችን ይህን ይመስላሉ። ብዙ ቁም ነገሮችን እንማርባቸዋለን ብዬ ተስፋ አድርጋለሁ። ወሰለላሁ ወሰለማ ዓላ ነቢይና ሙሐመድ ወላሁ አዕለም።